በአፍሪካ የስራተ ምግብ ላይ የመከረው የውይይት መድረኩ ከ37ኛው የአፍሪካ ህብረት የመሪዎች ጉባኤ በተጓዳኝ የሚካሄድ ሲሆን በአፍሪካ ሀገሮች መካከል ዘላቂ የሆነ የስራተ ምግብ አለመመጠን ችግርን ለመቅረፍ የሚደረገውን ጥረት በዘላቂነት በፋይናንስ መደገፍ በሚቻልባቸው ጉዳዮችና በሌሎችም በትብብር ለመስራት ያለመ ነው ተብሏል። በተለይ ደግሞ በጤናና በግብርና አካባቢ ላይ ከሚደረጉት የጎንዮሽ ውይይቶች ውስጥ ትልቅ ግምት የተሰጠው ውይይት እንደሆነ ቀድሜ መግለጽ ፈልጋለሁ። በአገራችን በኢትዮጵያ የሰቆጣ ቃል ኪዳን ትግበራ ምን ውጤት እንዳመጣ ማየት፣ ይሄ ደግሞ ለአፍሪካም ከዛም አልፎ ለሌሎች ሀገራት እንዴት ጥሩ ምሳሌ እንደሚሆንና ከዚህ ሌሎች እንዲማሩ የተዘጋጀ መድረክ ነው። ከዛ ውጪም ደግሞ ሌሎችም አገራት ራሳቸውን ተመክሮ አቅርበዋል። በተለይ ከናይጄሪያ፣ ከጋና፣ ከማላዊና ከጎትድፎር ከነሱም ያገኘናቸው አንዳንድ ጥሩ ተመክሮዎች አሉ። እዛ ባሻገር ግን በተለይ የሰቆጣ ዲክለሬሽንን በሁሉም ወረዳዎች ላይ ለማስፋፋት ከፍተኛ የሆነ መዋዕለ ንዋይ ያስፈልጋል። ይሄንን ደግሞ አጋሪቶቻችን ቃል እንዲገቡና ወደ ስራ እንዲገቡ ለማስቻል ታስቦ እየተዘጋጀ ነው። ስለዚህ በአጠቃላይ የመማማር ሀብት የበለጠ የማምጣት እንዲሁም ደግሞ መንግስት እንዲህ አይነት በስርዓተ ምግብ ላይ የሚያተኩሩ ፕሮጀክቶችን በአግባቡ እንዲፈጽም ለማስቻል የተደረገ ውይይት ነው። የአፍሪካ ሀገራት በጋራ በስርዓተ ምግብ ዙሪያ መስራታቸው አፍሪካ ለተለመቻቸው እቅዶቿ መሳካትና ጤናማ በሁሉም መስክ ከዓለም ጋር የሚወዳደር ትውልድን ለመፍጠር ትልቅ ሚና አለው ነው የተባለው። በመድረኩም ኢትዮጵያ በሰቆጣ ቃል ኪዳን ያስመዘገበችው ውጤት ልምድ ያካፈለች ሲሆን፣ ናይጄሪያ፣ ኮትዲቫርና ጋና በስርዓተ ምግብ ላይ የሰሩትን ውጤታማ ስራ ለተሳታፊዎች ልምዳቸውን አጋርተዋል። ከምግብ ዋስትናና ከስርዓተ ምግብ ዋስትና ጋር ተያይዞ በዛሬም ውይይት በአጠቃላይም በአፍሪካ 26 እቅድ ውስጥ የገቡት 5 ዋና ዋና ጉዳዮች አሉ። በእነዚህ ላይ ሁሉም በትኩረት መስራት አለበት፣ በተለይ ደግሞ የአፍሪካ ህብረት መስራት አለበት ተብሎ ተነስቷል። ዋናው የስርዓተ ምግብን ችግር የምንቀርፈው ሁሉም አጋር ድርጅቶች እንዲሁም ደግሞ መንግስት፣ የግል ድርጅቶች በጋራ በትብብር ሲሰሩ ነው። ስለዚህ ቅንጅታዊና የትብብር ማዕቀፋችን ማጠናከር አለብን የሚል አንዱ ትልቁ ውይይት የተደረገበት ነው። ሰቆጣ ቃል ኪዳን አንዱ ለዚህ ማሳያ ነው። ለምሳሌ በሰቆጣ ቃል ኪዳን 14 ሚኒስቴር መስሪያ ቤቶች አብሮ ይሰራሉ፣ ክልል መንግስት አለ፣ ማህበረሰቡም ጭምር። እነዚህ በጋራ ካልተቀናጀን እያንዳንዱ በራሱ በሚሄደው መንገድ በሚፈለገው ጊዜ መቀንጨርን መከላከል አንችልም። በ2030 እንደ ፈረንጆቹ አቆጣጠር መቀንጨርን ዜሮ ለማድረግ በአፍሪካም በኢትዮጵያም እየተሰራን ያለው እንዲሁም ደግሞ በ2063 የምንፈልጋት አፍሪካ በሚለውም እንዲሁ ተመሳሳይ እቅድ ስላለ ይሄን ለማድረግ በርካታ ስራዎች ይጠበቁብናል። የአፍሪካ ሀገራት በስርዓተ ምግብ ዙሪያ የሚሰሩትን ተግባር ቅንጅታዊ እንዲሆንና ውጤት እንዲያመጣ በማድረጉ ረገድ የአፍሪካ ህብረትን ጨምሮ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት ልማት ኤጀንሲ፣ ኔፓድ፣ ሌሎችም ጉልህ ሚና ሊጫወቱ ይገባል ተብሏል። በስርዓተ ምግብ ያልበለጸገ ማህበረሰብ በአገር ግንባታ ውስጥ የራሱን አስተዋጽኦ ሊያመጣ አይችልም። የትምህርት ስርዓታችንን ማሻሻል የምንችለው በስርዓተ ምግብ ላይ ከሰራን ብቻ ነው። በተለይ ደግሞ የመጀመሪያዎቹ 1000 ቀናት የሚባሉት በአጠቃላይ ለአንድ ሰው እድገት ወሳኝ ናቸው። አእምሯችን ከ90% በላይ የሚያድገው በመጀመሪያዎቹ 1000 ቀናት ስለሆነ ሁሉም ሴክተር ትኩረት አድርጎ መስራት አለበት። ትልቁ አንዱ የተነሳ ይሄ ነው። ሌሎችም የግል ተቋማትን መሳተፍ አለባቸው ነው። በርካታ ፋይናንስ ያስፈልገናል። ይህንን ፋይናንስ አፍሪካ ህብረትን በራሱ በተለይ አፍሪካ ሲዲሲ የሚባለው ተቋም በሀገራችን የተመሰረተው እሱም የራሱ ኃላፊነት አለው። ሌላ ደግሞ ኔፓድ የሚባል የአፍሪካ ህብረት ተቋም ነው። በተለይ በልማትና በመሰል ጉዳዮች ላይ በስርዓተ ምግብና በምግብ ላይ የሚሰራ ነው። በተለይ ደግሞ ዛሬ ሳዲክ የሚባል የደቡብ አፍሪካ አገራት ያላቸው ትልቅ ተቋም አለ። እነሱም ደግሞ በዚህ ላይ ኢንቨስት እንደሚያደርጉ በአፍሪካ ደረጃ በምግብ ራስን መቻል ላይ ስራ እንደሚሰሩ እነሱም ገልጿል። ለእቅዱ መሳካት ከሚሰሩ ስራዎች በተጓዳኝ የተጀመሩ የምግብ ዋስትና የማረጋገጥና የግብርና ስራዎች ተጠናክረው መቀጠል እንዳለባቸው ያነሱት ዶክተር ደረጀ የፖለቲካ አመራሩ ቁርጠኝነትም ወሳኝ ነው ብለዋል። ከዚህ ውጭም በግብርና ላይ የጀመርናቸውን የተለያዩ ኢኒሽቲቮችን ማጠናከር ያስፈልጋል። ለምሳሌ በሀገራችን የተጀመረው እንደ ምሳሌ መውሰድ እንችላለን። የስንዴ ማምረት ሂደቱ የበለጠ መፋጠን እንዳለበት፣ ከዛም አልፎ የሌማት ትሩፋት የምንለው በተለይ ደግሞ ከጥራጥሬዎችና ከሌሎች ኤነርጂ ከሚሰጡን ወይም ደግሞ ኃይል ከሚሰጡን ምግቦች ሌሎች ፕሮቲን ነክና ፍራፍሬ ላይ የበለጠ ትኩረት ማድረግ እንዳለብን ጥናቶቻችንም ስለሚያሳዩ አፍሪካ በግብርናም በርካታ ርቀት መሄድ እንዳለባትም የተመላከተበት ሁኔታ እንደነበር ማንሳት እችላለሁ። ከዛ ውጭ እንግዲህ የአመራሩ ማለትም የፖለቲካ አመራሩ ትኩረት በጣም አስፈላጊ እንደሆነ ተመላክቷል።
بزيلا يا أفريكا برت ملا في نتو موت موت أتحل بيت. ببرنامجو يسقطك الكيدان كتفرم بيت جزيء جمرو لالفوت أسرام مستمتات. برنامجون دي ساكا يا درجوت يا بوليتيكا مرار يك المومك تلت أكلاي مينسترنا يا وتشكو داي مينستر دمك أمكونن يسقطك الكيدان يا جغناش اللمات يا تبرك تلات تشوسيون كاتو دمك أمكونن بتج أماريم لو يزرو فريالم شبابو لا دكتور تكستاد ماسونا لا دكتور ليا تادسا بيا درجو لسقطك الكيدان أون مهون لا درجوت رات تمس ساسا يوكنا تسطوچوال